አለማችንን ለየት ያለ የመንትዮች አፈጣጠርና የመንታውልደት አጃይብ ያስባላት ነው። ከዚህ በፊት አይታው በማታውቀው መጠን ልዩ ተፈጥሮ ባላቸው መንትዮች እየተሞላች እንደሆነ ጥናቶች መጠቆም ከጀመሩ ሰንበት በት ብለዋል። በየአመቱ 1.6 ሚሊዮን መንታ ልጆች ይወለዳሉ። ይህ ማለት ከ42 ህፃናት መካከል ቢያንስ አንድ መንታዎች አሉ ማለት ነው። ከ1980ዎቹ በኋላ የመንታ ልጆች የውልደት መጠንን በ3 ጥፍ እንዲያድርግ አድርጎታል በመባል እንደ አንድ ምክንያት የሚጠቀሰው ዘግይቶ ማርገዝና አንዳንድ የህክምና መላዎችን መጠቀም ነው ይላሉ ባለሙያዎች። Human Productions የተሰኘ አንድ የውጭ ጋዜጣ ላይ የወጣው ዘገባ እንደሚያሳየው ባለፉት 30 አመታት የመንታ ልጆች እድገት እስያ ውስጥ 32% ሲጨምር ሰሜን አሜሪካ 71% ከፍ ብሎ ታይቷል። አጥኚዎቹ በፈረንጆቹ ከ2010 እስከ 2015 ባለው ጊዜ ከ165 ሀገራት የሰበሰቡትን ጥናት ከ1980 እስከ 1985 ካለው ጋር እንዳነጻጸሩት ይናገራሉ። በአውሮፓና በሰሜን አሜሪካ አዲስ የሚወለዱ ህፃናትን የተመለከተው ጥናቱ የመንታዎች ቁጥር ጨምሯል ይላል። በዓለም አቀፍ ደረጃ ደግሞ ከ1000 ህፃናት መካከል 12 መንታዎች ይወለዳሉ ይላል። አፍሪካና አሲያ ባለማችን ካሉ መንታዎች 80%ን በመያዝ ቀዳሚዎቹ አህጉራትም ሆነዋል። እንደ ጥናቱ የኦክስፎርድ ዩኒቨርሲቲው ፕሮፌሰር ክርስቲያን ሞንደን ለዚህ እንደ አንድ ምክንያት ሊሆን ይችላል ሲሉ ያስቀመጡት ይህን ነው። በአፍሪካ የመንታ ልጆች ቁጥር እየጨመረ ያለበት አንዱ ምክንያት ከሁለት የተለያዩ እንቁላሎች መወለዳቸው ነው ይላሉ። ይህ የሚሆንበት አንደኛው ምክንያት በአፍሪካ ህዝብና በሌላው ህዝብ መካከል ያለው የዘረመል ጄኔቲክ ልዩነት ሊሆን ይችላል። የመንታ ልጆች ውልደት መጠን በአውሮፓ፣ ሰሜን አሜሪካና ኦሺኒክ ሀገራትም ከጊዜ ወደ ጊዜ እየጨመረ ነው። ለዚህ እንደ ምክንያት የሚቆጠረው ከ1970ዎቹ በኋላ እየተለመዱ የመጡት ሳይንሳዊ መላዎችን ተጠቅሞ መንታ ልጆች መውለድ መለመዱ ነው ባይ ናቸው። ሌላው ደግሞ ሴቶች ዘግይተው መውለዳቸው፣ የወሊድ መቆጣጠሪያዎች መበራከታቸው እንዲሁም የውልደት መጠን መቀነስ ለመንታ ልጆች ውልደት መጠን መጨመር አስተዋጽኦ ያበረከተ ነው እንደ ባለሙያዎቹ ንግግር። ነገር ግን ፕሮፌሰር ሞንደን አንድ ልጅ ብቻ ለመውለድ መሞከር መልካም ነው ብለው እንደሚያስቡ ይናገራሉ። ምክንያቱም መንታ ልጆችን የሚያረግዙ እናቶች በእርግዝና ወቅት፣ በወሊድ ጊዜና እንዲሁም ከወሊድ በኋላ ብዙ ችግር እንደሚያጋጥማቸው ጥናቶች ስለሚጠቁሙ ነው። ከወሊድ በኋላም ቢሆን በተለይ ደግሞ በዝቅተኛና መካከለኛ ገቢ ባላቸው ሀገራት መንታ ልጆችን ማሳደግ ቀላል አይደለም በማለት ምሳሌ ይጠቅሳሉ። ለምሳሌ ከሰሃራ በታች የአፍሪካ ክፍል ውስጥ በርካታ መንታ ልጆች እኩል ላይ ያዙ መቻላቸው ቀጥተኛ ምክንያት ነው ባይባልም አብረዋቸው የተወለዱ መንታዎቻቸው ግን ለእልፈት ይዳረጋሉ። በኢትዮጵያም እንዲሁ ከቅርብ ጊዜ ወዲህ የመንታ ልጆች ቁጥር መጨመሩን የሕክምና ባለሙያዎች ይናገራሉ። ሌላው አስገራሚ ነገር የመንታ ቁጥር ጨመረ ተብሎ መነጋገሪያ በሆነባት ዓለም አንድ ፍሬ የሚለምን መኖሩ ነው። በእርግጥ በተለያዩ ህክምናዎች መውለድ ያልቻሉ ሰዎች መውለድ እንዲችሉ ማድረግ ቢቻልም በጣም ረቀቅ ሲል ደግሞ ያደጉት ሀገራት ላይ እየሆነ እንዳለው በማህፀን ኪራይ አሊያም በሌላ መንገድ መውለድ የሚቻል ቢሆንም ይህንን ህክምና ለማድረግ አቅሙ የሌለው ፈጣሪን ከመጠየቅ ውጪ አማራጭ የለውምና ወደ ላይ ይማጸናል። ክቡራን የምጥን መረጃችን ቤተሰቦች፣ በእርግጥ ልጆች የፈጣሪ ስጦታ ናቸው። በሀገራችን ነባራዊ ሁኔታ ደግሞ ልጅ ያልተፈራበት ትዳርን እንዳልተባረከ የሚቆጥሩ ቤተሰቦች በርካቶች መሆናቸው ይታወቃል። ለብዙ ትዳር መፍረስና ለብዙ አብሮነት ማክተም አለመውለድ ምክንያት ሆኖ ሲጠቀስ እንሰማለን። የባል ቤተሰብ
ويم يميست بيتسب بتقابيوش محاكل تقالك عبا مقبات شقرو يماننو سيلو يتأيق قالو تاديا لمن عطفاتهم ماشين من قدي ولتاتشون فريال باكم متهونو ملايت عيشالم سيلو بسون رومهال زو مالتن كنور مايك قدروتم ود بيتسبو تشاتشن نگرگن بزو نفسي على وقوه زعنات بيميداو تبتنو بادلو بتاقر ينورو تدارن يهل تلق تقوام مافرسو فتقاري يما يودو تقبار ايهون منه؟ ملسون لنان تالتو سلامن تام ولد يهن كالن زندا يمن تاوت ملك انديتن دمي فتقر من يهل يوك قالو عنديون دزر بتمساس هاي قيزي يا عنديتن يسيتن قلال بچو عصبرو اندي بلز اگ كادر رغنا لولت كتكفلة تمساس هاي من تاي فتقرال اندات اناتو بزي ملكو يمي فتقر لجوج تمساس هاي زوتا سي نورات جو تمساس هاي اكالاوي كرت انا بحريم ينورات جوال يتلايو من تاوت يمي فتقروت ولت يسيتن قلالوج ليا بچو بولت يتلايا يوان دزر سي بلز اگونا نزي لجوج بزوتا تمساس هاي ليهونو ላይሆኑ ይችላሉ አንድ ላይ ከመወለዳቸው በስተቀር ምንም የጋራ ነገር አይኖራቸውም ልክ እንደማንኛውም ወንድምና እህት የመልክ መቀራረብ ካልሆነ መንታ በመሆናቸው የሚጋሩት ነገር አይኖርም ይላል አሁን መነጋገሪያ የሆነው በከፊል አንድ አይነት የሆኑ መንታዎች ጉዳይ ነው ክስተቱ የሚፈጠረው የአንድ ሴት እንቁላል بهولت يون دزر سيبلز اغنو بساين سو مسارت عند انقلال بهولت يون دزر كبلز اغا انقلالو سي كفل سوست كروموزوم ينوروال نگرگن بزو جيزي يمي ولدو هولتنو يه مالت عند كأنات عند كأبات تناتو چندم يعمل كتوت بزي مالكو يمي فتر كروموزوم هيوات يمهون الدليل لوم مكنياتوم ولت كعبات سلهونة بهولت يوان دزر عندن قلال لبلز اغاي شلم نگرگن با أوستراليا بريزي بين يهكستات بالتلم مدى ملكو يواتي علاتشو لجوتشن فترال كهون بفيت تمساس هيكستات اندا أوروبا ويانو بهولت تشي سابات با أميريكاوست تكستو نبر ازقو يفت عريسرا كمالت بستكر من مالت الجالال بساووچا سرارنا بساين سسابي هيوات هايهونم يتبالن هيوات مادرق كفت عريوچي لما نيچالي هون لياستمرم لياسقرمم يچلال بلن ودن نانتياك الربنو صحوف بزيو تتانا قوال سابسكرايب لايكن ناشير بمادرق كن ياغارن دتونو انقاب بزالن